እንዴት ናችሁ የቻናሌ ቤተሰቦች? ዛሬ ለዩቲዩብ ቪዲዮ ኢንትሮ በቀላሉ በስልካችን እንዴት እንደምንሰራ አሳያችኋለሁ። እኔ ለራሴ የተጠቀምኩበት አሰራር ነው። አሁን እንጀምር። መጀመሪያ ስናፕሲድ አፕሊኬሽን ከጉግል ፕሌይ ስቶር ላይ በማውረድ ለቻናላችን ባነር እናዘጋጃለን። ካይንማስተር አፕሊኬሽን ላይ እንገባና 16:9 አስፔክት ሬሾ እንመርጣለን። ከመረጥን በኋላ ከፍሪ ቪዲዮ ስቶክ ዌብሳይቶች ያወረድነውን ከለርድ አኒሜሽን እንጠቀመዋለን ማለት ነው። እኔ ቪዲዚ ከሚባል ዌብሳይት ነው ያወረድኩት። ቀጥታ ጉግል ላይ ገብታችሁ ቪዲዚ ብላችሁ ዌብሳይቱን ማግኘት ትችላላችሁ። ወይም ደግሞ ሊንኩን ዲስክሪፕሽን ቦክስ ላይ ታገኙታላችሁ። ከለርድ አኒሜሽኑን ከመረጥን በኋላ ርዝመቱን ስፒድ የሚለውን በመቀነስ መጨመር ትችላላችሁ። ስፒድ የሚለውን ቁጥሩ ሲቀንስ ርዝመቱ እየጨመረ ይመጣል። ቪዲዮን አሬንጅመንቱን ማስተካከል አለብን፣ ምክንያቱም ታይሚንግ እንዲጠብቅልን የመረጥነው ባነር በትክክል ታይም እንዲቀመጥልን ማስቻል አለብን ማለት ነው። በዛች በከለር አኒሜሽን መሀል ላይ እናስቀምጣታለን ማለት ነው። ታይሙን ጠብቀን እናስቀምጣታለን። እስከ የትኛው ሰዓት ድረስ እቺ ባነር ትታይ የሚለውንም መወሰን እንችላለን ማለት ነው። ይህንን ካደረግን በኋላ ላስቀመጥናት ባነር ኢን ኤንድ አውት አኒሜሽን ማድረግ እንችላለን። ሲገባ ያለው እንቅስቃሴ እንዴት ይሁን፣ ሲወጣስ እንዴት ይሁን የሚለውን መምረጥ እንችላለን ማለት ነው። ልክ እንደ ባነራችን ቴክስት እናስገባለን። ቴክስቱ ግን ኦፕሽናል ነው። ከፈለግን ማስገባት፣ ካልፈለግን ደግሞ አለማስገባት እንችላለን። ምክንያቱም ከኢንትሮ ቪዲዮ ከሰራነው ውጭ ስለሆነ አስፈላጊም አይደለም። ለቴክስታችን የተለያዩ አማራጮች አሉ። ለምሳሌ ግሎ፣ ሻዶ የሚባሉ ለምሳሌ ግሎ ስንመርጥ ለቴክስታችን ሌላ ከለር ይጨምርልናል። ቴክስቱ ደምቆ እንዲታይ ያደርገዋል ማለት ነው። ወደ አውዲዮ ስንሄድ ደግሞ አውዲዮ ከመረጥን በኋላ ከፋይላችን ላይ አውዲዮን መጨረሻ አካባቢ ከት ማድረግ አለብን። ምክንያቱም ሙሉ አውዲዮን ከማስተካከል የመጨረሻዋን ከት አድርገን እሷን ብናስተካክል ሰዓታችንን ይቆጥብልናል ማለት ነው። ከት ካደረግን በኋላ ድምፁ መጨረሻ ላይ እየቀነሰ እንዲወጣ ማድረግ እንችላለን ማለት ነው።